ሰላም ሰላም፣ እንዴት ናችሁ? ዴሻ ነድ ሰዎች ነው። አይኔ ዛሬ ደግሞ የሁለተኛውን ጥያቄ እንዴት እንደምሰሩ አሳያችኋለሁ። ከአሁን በፊት የአንደኛውን ጥያቄ ካላያችሁ ያኛውን ጥያቄ የአንደኛውን ጥያቄ ማለት ነው አይታችሁ ወደዚህ እንድትመጡ ሪኮመንድ አደርጋችኋለሁ። እዚህ ጋር እንደምትመለከቱ ዛሬ ደግሞ ስለ ሎጂክ ኤንድ ፕሮፖዚሽን ነው የምንሰራው፣ ስፔሻሊ ስለ ኳንቲፋየር። ኳንቲፋየር ማለት ምን ማለት እንደሆነ እና ያሉትን ነገሮች ነግራችሁና ይችን ጥያቄ ሰተን ይህን ቱቶሪያል እናቆማለን ማለት ነው። ይህን ቱቶሪያል ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናሉን ሰብስክራይብ በማድረግና ለጓደኞቻችሁ ሼር በማድረግ ሰፖርት እንድታደርጉ ይጠይቃለሁ። እና ደግሞ እዚህ ዩቲዩብ ቻናል ላይ ኔክስት ዲፓርትመንት ስትመርጡ የተለያዩ ዲፓርትመንቶችን ቱቶሪያሎች እንሰራለሁኝ። እነኛን በነጻ ለማግኘት ወይም ደግሞ ከሀይ ስኩል ምናምን የምታውቁት ጓደኛ ምናምን ካላችሁ እነሱ የሚሰራቸው ቱቶሪያሎች ስላሉ እነሱ በጣም ጠቃሚ ስለሆኑ እዚህ ጋር እንደምትመለከቱት ለምሳሌ ለ12ኛ ክፍል ተማሪዎች በጣም ጠቃሚ ሆኖ ለ11ኛ ክፍል እና ሼር አድርጓቸው። ለማንኛውም ወደ ጥያቄ ስንመጣ ሌት ዩ ኢኳልስ ቱ 0123 ማይነስ 4 ቢ ዩኒቨርሳል ሴት ዩኒቨርሳል ሴታችን ተሰጥቶናል። ከዛ የዚህን ኤንኤቢን ትሩዝ ቫሊውን እንድንናገር ነው የተጠየቅ ነው። ይህን ጥያቄ ከማ በጣም ቀላል ጥያቄ ነው። ከዛ አንጻር ስትመልሱት ይህን ማለት ነው። ይህን ከመለሳችን በፊት ግን አሁን ምን ማለት ነው የሚሉትን ነገሮች ሳሳቡን እናያለን። ስለ ኳንቲፋየር ማለት ነው። እንግዲህ ኳንቲፋየር ሁለት አይነት ኳንቲፋየር አሉ። ኤክስቴንሻል ኳንቲፋየር ዜር ኤግዚስት ኤክስ ኤንድ ፎር ኦል ኤክስ የምንላቸው ማለት ነው። ስለዚህ እነኚህ ኳንቲፋየሮች ምንድን ነው ትርጉማቸው ብለን ስናይ ለምሳሌ ዜር ኤግዚስት ኤክስ ፒ ኦፍ ኤክስ፣ ዜር ኤግዚስት ኤክስ ፒ ኦፍ ኔጌሽን ኦፍ ፒ ኦፍ ኤክስ ምናምን ስንል ምን ማለት ነው? በለምን ትራንስሌት አድርገን የምንንጋቸውን በምናይ ጊዜ እነኚህን ትራንስሌሽን ማለት ነው። ፎር ኦል ኤክስ ፒ ኦፍ ኤክስ ማለት ምን ማለት ነው? everything has a property of p ማለት ነው። የሆነ ለሁሉም ኤክሶች አሁን ለምሳሌ everything x ምን ይላል property of x አላቸው። ይሄ ስንል ምን ማለት ነው? ሁሉም ኤክሶች p of x ን ሳቲስፋይ ያደርጉልናል ማለት ነው በቀላሉ። there is x of p of x ማለት ደግሞ p of x ን ሳቲስፋይ የሚያደርግ x ማግኘት እንችላለን። ኔጌሽን ስናደርገው ደግሞ ፎር ኦል ኤክስ ኔጌሽን ኦፍ ፒ ኦፍ ኤክስ ስንል ደግሞ ፒን የሚያሟላ ነገር የለም፣ ነቲንግ ሃዝ ፕሮፐርቲ ኦፍ ፒ ፒን ሳቲስፋይ የሚያደርግልን ነገር የለም እያል ነው። ሴሪክስቲ ኤክስ ኔጌሽን ኦፍ ፒ ኦፍ ኤክስ ስንል ደግሞ ሰምቲንግ ዳዝንት ሃቭ ኤ ፕሮፐርቲ ኦፍ ፒ፣ የሆኑ ግማሽ የሆኑ ነገሮች የላቸውም ያ ፕሮፐርቲ፣ ሌሎቹ ግን ያን ነገር ሳቲስፋይ ሊያደርጉት ይችላሉ ማለት ነው። ይህንን የምታውቁት ነገር ስለሆነ እንደዚህ ነው ትራንስሌት የምታደርጉት። ስለዚህ እነኛህ አንዳንድ ጊዜ አሁን በስቴትመንት ፎርም ሊመጡ ይችላሉ። አሁን በዛን ጊዜ መጠንቀቅ አለባችሁ፣ ፈተናችሁ ላይ ምናምን ሊመጣ ይችላል እና እንደዚህ አይነት ነገሮች ከመጡ ኤክስ እንዳይገባባችሁ ማለት ነው በደንብ መጠንቀቅ አለባችሁ። ለምሳሌ ኦል ራሽናል ነምበርስ አር ሪል ነምበር፣ ይሄ አሁን ከዚህ ጋር የሚሄድ ነው። ፎር ኦል ኤክስ ራሽናል ነምበር ሪል ነምበር ናቸው ማለት የማለም ማለት ነው። ኤቭሪ ቲንግ ሃዝ አ ፕሮፐርቲ ኦፍ ፒ ማለት የሚለውን ጋር ስናገናኘው ሁሉም ራሽናል ነምበር የሪል ነምበር ፕሮፐርቲ ይዛሉ እንደማለት ነው አይደል? ስለዚህ ፎር ኦል ኤክስ ኪው ኦፍ ኤክስ ኢምፕሌስ አር ኦፍ ኤክስ ማለት ነው። ይሄ ኖ ራሽናል ነምበር አር ሪል ነምበር፣ ራሽናል ነምበሮች የሪል ነምበር እንትያሉ ኔጌሽን ማድረግ ነው ኖ ምናምን ካለ ማለት ነቲንግ የሚለው ጋር ይመጣው። ሰም ራሽናል ነምበር አር ሪል ነምበር ሆነ ኤሴንሻል ኳንቲፋየር። ስለዚህ በስቴትመንት ፎርም ሲመጡ መጠንቀቅ አለባችሁ ማለት ነው። ስለዚህ እነዚህ ቀጥታ ያመጡና ትሩዝ ባላቸው ትሩ ነው ፎልስ ምናምን እያሉ ሊጠይቋችሁ ስለሚችሉ ማለት ነው በስቴትመንት ፎርም የምትለው ጋር ፎከስ እንድታደረጉ ሪኮመንድ አድርጋችኋለሁ ማለት ነው። ኔክስት አሁን የምናየው አሁን ኳንቲፋየር ዘሪስቲ ኤክስ እና ፎር ኦል ኤክስ ለብቻቸው ሲመጡ ትርጉማቸውን አያያል። ፎር ኦል ኤክስ ፒ ኦፍ ኤክስ ተባል ምንድነው? ሁሉም ኤክሶች ፒ ኦፍ ኤክስን ሳቲስፋይ ያደርጉታል ማለት ነው። ፎር ኦል ዋይ ፒ ኦፍ ዋይ ለምሳሌ ዩኒቨርሳል ሴት ቅድም የተሰጠው 1 2 3 ኔጌቲቭ 4 ነው። ፎር ኦል ኤክስ ፒ ኦፍ ዋይ ኢዝ ኢኳልስ ቱ ፎር ኦል ኤክስ ፒ ኦፍ ዋይ ኢዝ ናቹራል ነምበር ብንል ሁሉም ናቹራል ነምበር ናቸው ሳቲስፋይ ያደርጉታል ይላል። ፎልስ ነው፣ ምክንያቱም ኔጌቲቭ 4 ምን ስለሆነ ናቹራል ነምበር ስላልሆነ ማለት ነው። ኢንቲጀር ነምበር ወይም ሌላ ነምበር ስለሆነ ስለዚህ ዜር ኤግዚስት ኤክስ ከሆነ ደግሞ እዛ ውስጥ ናቹራል ነምበሮች ሊሆኑ ይችላሉ ትሩ ነው። ስለዚህ ትርጉማቸው ከዛ ገደ ግን ኮምባይኔሽን ሊመጡ ይችላሉ አብረው ሲመጡ እና ኔጌሽናቸውም ቅድመ ይታል። ለምሳሌ ፎር ኦል ኤክስ ፎር ኦል ኤክስ ዜር ኤግዚስት ዋይ ምናምን እያሉ ሲመጡ እንዴት ነው ኢንተርፕሬት የምናደርገ? ይሄ በጣም ወሳኝ ፓርት ነው እና ማወቅ አለባቸው። we have only considered in the case of universal and essential quantifiers simply አሁን በፊት እንደነገርኳችሁ ዩኒቨርሳል ኳንቲፋየር ኤንድ ኢሴንሻል ኳንቲፋየሮችን ሲምፕሊ አይተናል እንዴት እንደምንጠቀም ምናምን ነገር፣ ያንን በጣም ቀላል ስለሆነ ሪቫይዝ አድርጉት። ግን አሁን እንደምናየው ዩኒቨርሳልና ኢሴንሻል ኳንቲፋየር ኦከር ቱ ኮምፓይንድሊ ሲመጡ እንዴት ነው ኢንተርፕሬት ምናልባት። አሁን ዝም ብሎ ጥያቄ መስራት ባይ ወይ ማቴስ ፊዚክስ ምናምን ስትሰሩ ጥያቄ
የምትከተሉ ፕሮሲጀር እንደሙዳችሁ ቢሆን አሪፍ ነው። ካሁን በፊት ግን ያንዳንድ ሆኖ መጀመሪያ ማድረግ ያለባችሁ ስለ ፓራቦላ ከመስራታችሁ በፊት፣ ስለ ኤሊፕስ ከማንበባችሁ በፊት፣ ስለ ኳንቲፋየር ኳንቲፋየር ማለት ምን ማለት ነው ብላችሁ ቆም ብላችሁ ማሰብ አለባችሁ። ኳንቲፋየር ለምንድን ነው የምንማረው? እንዴት ነው ነገሩ? ምክንያቱም እናንተ ከዩኒቨርሲቲ ማክሲመም 7 ዓመት ብትቆዩ ነው ከዛ ተምራችሁ ትወጡና ምንድነው ህይወታችሁ የማይጠቅማችሁ ከሰባት ዓመት በኋላ ስምንተኛ ዓመት ላይ የማይጠቅማችሁ ነገር እዚህ ጋር መማር ስለሌለባችሁ ሁሉ የምትማሩትን ወደፊት ላይፍ ማምጣት አለባችሁ። ስለዚህ ኢንተርፕሬሽኑን እያንዳንዱ ማወቅ አለባችሁ። አሁን ለምሳሌ ዜሮ ኤክስ ዲ ኤክስ ኦፍ ኤክስ ማለት እንዴት ነው ኢንተርፕሬት የምናደርገው ምናምን የሚለውን ነገር ጊዜያችሁን ዝም ብላችሁ አታባሁ ማወቅ አለባችሁ። ስለዚህ ሲምፕለስት ኮምባይኔሽን የምንላቸውን አሁን አራቱን እናያለን። ግን ሌሎችም አሁን ሃይር ኦርደር ኮምባይኔሽናችሁ እየጨመረ ሊሄድ ይችላል። ግን ያን እናንተ ኔክስት ማለታላችሁ ማለት ነው፣ በገባችሁ ዲፓርትመንት ካለ ማለት ነው። ለዚህ ግሬድ ላይ ብለሁን ፎር ኦል ኤክስ ዜር ኤግዚስት ዋይ ፒ ኦፍ ኤክስ ኮም ዋይ ስንል ሁለት ኤክስ እናያለን። ለሁሉም ኤክሶች ምን እናገኛለን? ለሁሉም ዋዮች ፒ ኦፍ ኤክስ ኮም ዋይ ሳቲስፋይ ይሆናል። የማለም ማለት ነው ኢንተርፕሬሽኑ ፎር ኦል ኤክስ ኤንድ ፎር ኦል ዋይ ለሁሉም ኤክስ ነው ዋይ ዘ ሪሌሽን ይሄ ፒ ኦፍ ኤክስ ሆልድ ያደርጋል ወይም የተሰጠነው ነገር ሳቲስፋይ ያደርግልናል ማለት ነው። ፎር ኦል ኤክስ ለሁሉም ኤክሶች እና ለሁሉም ዋዮች ምን ያደርጋል? ዘ ሪሌሽንሺፑ ሆልድ ያደርጋል። ይሄን አይተን የሰጠን ሪሌሽንሺፕ በሁሉም ሆልድ የሚያደርግ ከሆነ ዩኒቨርሳል ሴታችን ትሩ ይሆናል ማለት ነው። ያስተምሩን ካልሆነ ግን አይሆንም። ይሄ የመጀመሪያው ፕሮፐርቲ ምንድነው? ፎር ኦል ኤክስ ፎር ኦል ዋይ ሪሌሽናችን ሆልድ ያደርጋል ወይም ትሩ ነው ብለን ታሰብ ይሄንን ኢንተርፕሬሽን ትወስዳላችሁ። ዜሮ ኤግዚስት ኤክስ ዜሮ ዜሮ ኤግዚስት ዋይ ሲሆን አሁን እንደዚህ ባይ ዘ ዌይ ተመሳሳይ የሆነ ኮምባይኔሽኑ አይከብዳችሁም። ዜሮ ኤግዚስት ኤክስ ዜሮ ኤግዚስት ዋይ ፒ ኦፍ ኤክስ ኮም ዋይ ማለት ኢንተርፕሬሽኑ ቀላል ነው። ያ ማለት ዜሮ ኢዝ አን ኤክስ ኤንድ ዜሮ ኢዝ አን ዋይ ፎር ፒ ኦፍ ኤክስ ዋይ ኢዝ ትሩ። ቢያንስ ፒ ኦፍ ኤክስ ዋይን ትሩ ለማድረግ ቢያንስ ምን አንድ ኤክስ እና አንድ ዋይ እናገኛለን አይደል? እንደዛ ነገር ነው የሚለው። ፎር ኦል ዋይ ከሆነ ደግሞ ፒ ኦፍ ኤክስ ዋይ ለሁሉም ኤክስ እና ዋይ ትሩ ይሆናል የሚል ነገር ነው ያለው ነገር እና ስለዚህ አሁን ይሄ ኢንተርፕሬሽኑ ተመሳሳይ ቢሆኑ አይከብዳችሁ፣ ግን አብረው ሲመጡ ነው። ለምሳሌ ፎር ኦል ኤክስ ዜር ኤግዚስት ዋይ ፎር ኦል ዜር ኤግዚስት ዋይ ፎር ኦል ኤክስ ሲሆኑ እንዴት ነው የሚሆነው የሚለውን ሁለቱን ነገሮች ነው በደንብ እንድታውቁ የሚፈልገው እኔ። የሶስተኛው አሁን ተደባልቀው ሲመጡ ኢሴንሻል ዩኒቨርሳል ኳንቲፋየር ያልኳችሁ ፎር ኦል ኤክስ ዜር ኤግዚስት ዋይ ለሁሉም ኤክሶች ምን እናገኛለን? ዋይ እናገኛለን። ምን የሚያደርግ ያንን ፕሮፐርቲ ሳቲስፋይ የሚያደርግ ፎር ኤቭሪ ኤክስ ዜር ኤግዚስት ay such that p of x is holds p of x hold ነው ወይም true የሚያደርግ ለሁሉም xዎች ቢያንስ አንድ ዋይ እናገኛለን ማለት ነው። for every x ይሄ ነው ቀስ ብላችሁ understand ይሄን ነገር ማለት ነው። ይሄ ፈተናችሁ ላይ ስለመጣ በዚህ ግራ እንዳትገቡ ማለት ነው። አራተኛው property ደግሞ ምንድነው? there exist x for all y p of x comma y ማለት ለሁሉም yዎች አንድ ስፔሲፊክ ወይም አንድ ዩኒፎርም የሆነች ኤክስ እናገኛለን። ያን ፕሮፐርቲ ሳቲስፋይ የሚያደርግ አሁን ይሄ 98% ፎልስ ነው በቃ ይሆን። እንዴት ነው ለሁሉም አንድ ዋይ አግኝተን? አሁን ለምሳሌ ትሩ የሚሆንበት ኬዝ እንገራችሁ። ለምሳሌ ፒ ኦፍ ኤክስ ፒ ኦፍ ኤክስ ኤክስ ታይምስ ዋይ ኢዝ ኢኳልስ ቱ 0 ስንል ለሁሉም ዋዮች አንድ ኤክስ እናገኛለን። ያንን ብዜት 0 የሚያመጣ ስንል ያው ትሩ ሊሆን ይችላል፣ ምክንያቱም 0 አለ። 0ን በማንኛውም ቁጥር ስናበዛው 0 ስለሚሰጥ ማለት ነው። ስለዚህ there is an x that stands for every y in relation of p of x ማለት አንድ x አለች ለሁሉም y-ዎች ምን እንደምታረግ ያም ፕሮፐርቲ እንደምታሟላ ይለናል። ሌላ ደግሞ ኤግዛምፕል ልስጣችሁ በቀላሉ ለማረዳት x times y is equal to 1 x times y is equal to y ቢሆን ለሁሉም y-ዎች ቢያንስ አንድ x እናገኛለን። ሳትካ የሚያርግ yes እናገኛለን ማለት አንድ ለማለት አንድ ሲባል በy ምንድነው ራሱ y ስለሆነ ማለት ነው። በጥቅሉ ነው እንደዚህ አይነት ፕሮፐርቲ። ግን አብዛኛውን ኬዝ ጊዜ አሁን ይሄኛው እንትናችን ኢንተርፕሬሽናችን በደንብ መጠንቀቅ አለባችሁ ማለት ነው። በቀላሉ ልንገራችሁ ፎር ኦል ዋይ ፎር ኦል ኤክስ ከሆነ ለሁሉም ዋይ እና ለሁሉም ኤክሶች ያ ሪሌሽን ሆልድ ይሆናል ወይም ትሩ ይሆናል ማለት ነው። ዜሮ ኢግዚስት ኤክስ ዜሮ ኢግዚስት ዋይ ተወለ ደግሞ ቢያንስ አንድ ኤክስ እና አንድ ዋይ እናገኛለን ያም ፕሮፐርቲ ሳቲስፋይ የሚያደርግ ማለት ነው። ፎር ኦል ዋይ ዜሮ ኢግዚስት ኤክስ ማለት ደግሞ ለሁሉም ዋይዎች ቢያንስ አንድ ኤክስ እናገኛለን ማለት ነው። there exist x and x ይገኛል for all y ከሆነ ግን and x ለሁሉም ዋዮች ትሩ ታመጣለች። አሁን ይሄን 3 እና 4 ጋር ያሉትን በደንብ ማወቅ አለባችሁ። 3ኛው ምንድነው የሚለን? ለሁሉም ዋዮች ቢያንስ ለሁሉም xዎች ቢያንስ አንድ y እናገኛለን ያ ፕሮፐርቲ ትሩ የሚያመጣ። 4ኛው ደግሞ ምንድነው የሚለን? ለሁሉም xዎች ለሁሉም ዋዮች
ቢያንስ አንድ ኤክስ አለች። አቺ ኤክስ አትቀየርም፣ ለሁሉም ወይ ትሩ የምታመጣ አሁን ይሄ ፎልስ ነው አብዛኛው ጊዜ ማለት ነው። እና ይሄን ፕሮፐርቲ በደንብ ታረዱት። ምንም ጥያቄ ከመስራታችሁ በፊት መረዳት አለባችሁ። ይሄ በጣም ወሳኝ ነገር ስለሆነ ነው። ስለዚህ ይህን ማወቅ አለባችሁ። ወደ ሌላ ጥያቄ ወደዚህ ጥያቄ ከማንጠታችን በፊት አሁን ለምሳሌ ዩኒቨርሳል ሴት ወደ ቅድሙ ስንመለስ ዩኒቨርሳል ሴታችን 0 1 2 3 4 ተሰጥቶናል። ዩኒቨርሳል ሴታችን ማለት ነው። ከዛ ዩኒቨርሳል የዚህን ትሩት ቫሉ አግኙ ነው የሚለን። ይሄ ማለት ምን ማለት ነው? ቅድም እንደነገርኳችሁ ዜር ኤግዚስት ኤክስ ፎር ኦል ዋይ ማለት ነው። አሁን ዋይ እና ኤክስ እዚህ ውስጥ ነው ያሉት ማለት ዩኒቨርሳል ሴታችን 0 1 2 3 ማይነስ 4 ማለት ኤክስ እና ዋይ እዚህ ውስጥ ነው የምናገኘው ሁሉ ውስጥ። አሁን ይህን ጥያቄ ከመስራታችሁ በፊት ምንድን ነው የምታደርጉት ማለት ነው? ይህን ኢንተርፕሬት አድርጉት። ኢንተርፕሬት ስታደርጉት አንድ ኤክስ እናገኛለን። ያቺ ኤክስ አትቀየርም ለማ ለሁሉም ዋዮች፣ ግን ኤክስ ሌዛን ዋይ ፕላስ 1 ኤክስ ሌዛን ዋይ ፕላስ 1 የሚሆን ይለናል። ስለዚህ አሁን የኢንተርፕሬሽኑ ከገባችሁ ምንድን ነው የምታደርጉት ማለት ነው? የሆነች ኤክስ ፊክስ ዳለችን ያቺ ግን ሁልጊዜም ከዋይ ፕላስ 1 ምን ታለ ታንሳለች። አሁን ለምሳሌ ማይነስ 4 ነው ሰጡ እንደ ኤክስ ሰርባት አይደል? ዋይን ደግሞ ስንት ታረጋላችሁ? ለምሳሌ ማይነስ 4 ን ኤክስ ወስዳችኋል። ዋይን ደግሞ ስንት ታረጋላችሁ ማለት 0 ቢሆን ማይነስ 4 ሌዛን 1 0 ሲደመር 1 ስለሆነ ትሩ ፎልድ ያመጣልናል። ሌላ ደግሞ ለምሳሌ ዋይን ቀይሩት። ለምሳሌ ዋይን 3 አድርጉት፣ ኤክስን 2 አድርጉት። ስለዚህ 2 ሌላን 2 ፕላስ 1 3 ነው፣ ይሄም ትሩ ይመጣልናል። ሌላ ደግሞ ለምሳሌ ዋይን 3 አድርገን ምን እናርገው? ዋይን 3 አድርገን ኤክስን ሶሪ ኤክስን 3 አድርገን ዋይን ኔጌቲቭ 1 እናርገው። ኤክስን 3 አድርገን ዋይን ኔጌቲቭ 1 ስናደርገው 3 ሌዛን ሶስት በቀላሉ ይሄን ለመረዳት እንዴት ማድረግ ይችላላችሁ? ኤክስ 3 ይሁን ዋይ ደግሞ 0 አይደል? 3 ሌዛን 0 ፕላስ 1 አይደል? 3 ሌዛን 1 ይሆናል አይሆንም? ስለዚህ ፎልስ ነው ማለት ነው። ስለዚህ ለሁሉም ሳንድ የሚያደርግ ነገር አናገኝም ማለት ነው። እንደዛ ነገር ነው። ለማንኛውም ቀስ ብላችሁ ተተሳሳኩ አስተካክሉት በራሳችሁ ማለት ቀስ ብሎ ማሰብ ነው። እዚህ ጋር ግን ሀሳቡ ከላይ ያለውን ነገር ነው የምትሉ ለሁሉም ኤክሶች ፎር ዜር ኤግዚስት አንድ ኤክስ ለሁሉም ወይ አሁን ለሁሉም ወይዎች አንድ ኤክስ እናገኛለን። ከዛ ሚያንስ ይሄ ፎልስ ነው የመጀመሪያውን በዚህ መሰረት ትዙታላችሁ ማለት ነው። ይሄኛው ደግሞ ፎር ኦል ኤክስ ዜር ኤግዚስት ዋይ ኤክስ ስኩዌር ፕላስ ዋይ ስኩዌር ሌዛን 12 ለሁሉም ኤክሶች እዚህ ጋር ላሉት ለሁሉም ኤክሶች ቢያንስ አንድ ዋይ እናገኛለን። ምንም ያደርግ ኤክስ ስኩዌር ፕላስ ዋይ ስኩዌር ከ12 ያነሰ ለምሳሌ ኤክስ ማን እናገኝ? ማይነስ 4 እንወስዳለን። ማይነስ 4 ስንወስድ ስኩዌር ስናደርገው ስንት ነው? 16 አይደል? 16 ቢያንስ ሌላ ደግሞ አንድ ዋይ እናደርግ። ዋይን ስንት እናደርግ? 0 እናደርግ። ለምሳሌ 0 ሲደመር 16 ስንት ነው? 16 ሌላ 12 ይሆናል እና ፎልስ ነው። ምክንያቱም አናገኝም። ለሁሉም ኤክሶች ቢያንስ አንድ ዋይ እናገኛለን። ለምሳሌ ኤክስን ስንት ስናደርግ? ኔጌቲቭ 4 ስናደርግ 16 ይሆናል። ግን ሌላ ወይ ማግኘት አንችልም። 16 ለ12 ያንስ እንደሚያደርግልን ከ16 ከ12 እንዲያንስ የሚያደርግልን ነገር ስለዚህ ፎልስ ይሆናል ማለት ነው። እስኪ በደንብ ይዩትና ትሩዝ ባሉን በራሳችሁ ኢንተርፕሬት አድርጉት። ለማንኛውም እንደዚህ አይነት ጥያቄ በምትጠየቁ ጊዜ ኢንተርፕሬሽኑን ማወቅ ብቻ ነው። ለምሳሌ ኤ ላይ ያለው አንድ ኤክስ እናገኛለን ለሁሉም ዋዮች ምንም ያደርግ ኤክስ ሌዛን ዋይ ፕላስ ዋን የሚሆን ይላል። ያ ማለት ይህን ከዚህ ሪሌሽን አንጻር ነው የምትመልሱት ማለት ነው። ስለዚህ ይህን ጥያቄ በዚህ መሰረት ማየት ትችላላችሁ ማለት ነው። ኢንተርፕሬሽኑ ላይ በደንብ መጠንቀቅ አለባችሁ። በተለይ ዜር ኤሴንሻል እና ዩኒቨርሳል ኳንቲፋየር አንድ ጋር ሲመጡ አሁን አንድ ጊዜ ልንገራችሁ። ዜር ኤግዚስት ኤክስ ፎር ኦል ዋይ ከሆነ ቢያንስ ለሁሉም ዋዮች አንድ ፊክስ ሊሆን ኤክስ እናደርጋለን። ይህን ፕሮፐርቲ ሳቲስፋይ የሚያደርግ ማለት ነው። ፎር ኦል ኤክስ ዜር ኤግዚስት ዋይ ከሆነ ደግሞ ለሁሉም ዋዮች ቢያንስ አንድ ኤክስ ማግኘት እንችላለን። ይህን ፕሮፐርቲ ሳቲስፋይ የሚያደርግልን ለማለት ፈልጎ ነው። በዚህ መሰረት ማየት ትችላላችሁ። ከላይ ያሳየኋችሁን ነገር ኢንተርፕሬሽኖቹን በደንብ ማየት አለባችሁ ማለት ነው። እዚህ ጋር ያሉትን ይህ እንደዚህ አይነት ጥያቄ በቀላሉ ለመስራት ማለት ነው። እና ይህን እዚህ ጋር ያሉትን አራቱን ነገሮች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ በማድረግ ሼር ምናምን በማድረግ ሰፖርት አድርጉኝ። ኔክስት የሶስተኛው ጥያቄ እንዴት እንደምሰሩ ዲቴል አሳያችኋለሁ። እስከዛ መልካም ጊዜ ይሆንላችሁ።